ታንክ ለእግረኛ ወታደር እንደ አይን ብሌን የሚታይ መንገድ ጠራጊ ከሩቅ ሆኖ ድባቅ የሚመታ እግረኞች ያለ ብዙ መተጋተግና መስዋዕትነት መክፈል ሰተት ብለው እንዲገቡና መያዝ ያለበት ወሳኝ ወታደራዊ ቦታ እንዲያዝ የሚያግዝ ነው። ካለፉት 100 ዓመታት ወዲህ ታንክ የተባለ ከባድ መሳሪያ ወደ ጦር አቅም ከገባ ጀምሮ ማለት ነው፣ ሀገራት ይህን ከባድ መሳሪያ የግላቸው ለማድረግ አንዳንዶችም የተለያዩ ማዘመኛዎችና ብቃት አቅሞች እየጨመሩ ለት ከፍተኛ የሆነ ወጪ የሚያስወጣ መሳሪያ ቢሆንም የራሳቸው ለማድረግ ተሽቀዳድመዋል። ሰፊ ኢንቨስትመንትና አቅም የሚጠይቀው ታንክን የመስራትና የመታጠቅ መንገድ ከሁለተኛው የዓለም ጦርነት በኋላ በእጅጉ እየተሻሻለና እየዘመነ መጥቷል። ሰላምታችንን በድምጻችን ሞገድ ሰደድን። እንደምን ሰንብታችኋል? የሰሞነኛ ሰምታችኋል ቤተሰቦች። ዛሬ ወደ ከባድ መሳሪያዎች ምድብ እንግባና በተለይ ደግሞ አራተኛው ትውልድ ስለተባለው እጅግ ዘመናዊ ታንክ ጉዳይ እናውጋችሁ። አብረን እንዝለቅ። ከሁለተኛው የዓለም ጦርነት በኋላ ታንኮች ዛሬ በአራት ትውልዶች ተከፋፍለዋል። የመጀመሪያና ቀዳሚው ትውልድ ስሪት የሚባለው ራሽያ ሰራሽ ነው። መቼም ራሽያ መሳሪያ በመስራት የተካኑ ሳይንቲስቶች ምድር ናት፣ የክላሽንኮቭ ምድርም አይደለች እናላችሁ። ይህ የመጀመሪያ ትውልድ ታንክ የሚባለው T-55 ነው። በእርግጥ በተመሳሳይ ጊዜ ታላቋ ተገዳዳሪዋና ተፎካካሪዋ የሰራችው M48 ፓቶን የተባለው አሜሪካ ሰራሽ ታንክም የመጀመሪያ ትውልድ የሚባል ነው። ከ1960ዎቹ ጀምሮ የሶቪየት ሰራሹ T-62 እና የአሜሪካ ሰራሹ M-60 ተፈላጊ ነበሩ። እነዚህ እንግዲህ ሁለተኛ ትውልድ ምርቶች መሆናቸው ነው። በመቀጠል ሶስተኛ ትውልድ ተብሎ ዘምኖ የመጣው ታንክ 1970ዎቹ ላይ የመጣ ነው። ይህ አይነቱ ታንክ በአብዛኛው ሀገራት አሁንም ድረስ የሚጠቀሙበት አይነት ነው። እነዚህኞቹ የተለያዩ የላቀ ግልጋሎት እንዲሰጡ ተደርገው የተሰሩ ሲሆን የኮምፒውተር ሲስተም ያላቸው፣ እሳት መቆጣጠሪያ ሲስተም የተገጠመላቸው ሲሆን ከእነዚህ ተጠቃሽ ታንኮች መካከል አሁንም የሁለቱ ሀያል ሀገራት የሩሲያና የአሜሪካ ስሪት ሲሆኑ T-64፣ T-72፣ B-3፣ T-80 የሚባሉት የራሽያ ምርቶችና M1 አምበርስ እንዲሁም የቻይናው 99 የተባሉ ታንኮች እዚህ ትውልድ ውስጥ የሚካተቱ ናቸው። ወደ አራተኛው ትውልድ ልዩና ዘመናዊ ታንክ አይነት የያዙትና የታንኮችን አቅም በእጅጉ አሳደጉ የሚባሉት ሀገራት በዋነኝነት የሚጠቀሱት ደቡብ ኮሪያ፣ ሩሲያና ጃፓን ሲሆኑ እነዚህን አራተኛ ትውልድ ታንኮች የያዙትን አቅም አይነት በመከተል ሲሰሩ የቆዩት ደግሞ ቻይናና ዩናይትድ ስቴትስ ናቸው። የራሳቸውን ነገር በመጨመር አብዛኛው ሀገራት የቆዩትንና ሶስተኛውን ትውልድ ታንክ የሚጠቀሙ ሲሆን ጥቂት የሚባሉ ሀገራት ናቸው እነዚህ አራተኛ ትውልድ የሚባሉትን ታንኮች የታጠቁት። በተለየ መንገድ እነ ሩሲያ የደረሱበት የማዘመን ደረጃ ለመድረስ እንደ ቻይና ያሉ ሀገራት 99A የተባለውን ታንክ ለማቀራረብ ሞክረዋል። ከ2022 በኋላ ደግሞ የመጡት አራተኛ ትውልድ የተባሉት ታንኮች አቅማቸውና የመተጣጠፍ ብቃታቸው ብሎም የሚያካልሉት ስፍራ እጅግ አስገራሚ ሆኗል። በዝነኛው የመኪናና ልዩ ልዩ ኤሌክትሮኒክስ አምራች ሚትሱቢሺ የተመረተው ጃፓን ሰራሹ ታንክ ለአራተኛው ትውልድ ታንክ እንደ ልዩ የሚታይ ነው። ይህ የተለየ አይነት ታንክ የቅርብ ተተኳሽ መሳሪያዎች ለረጅም ተተኳሽ L50ና L55 የተባሉ ለፈጣን ዙሮች ተኩስ የሚሆን አፈሙዝም የተገጠመለት ነው። በጃፓን የሚመረቱና ብሎም በኔቶ አባል ሀገራት የሚመረቱ ጥይቶችንም ይጠቀማል። C4I በተሰኘ መንገድ ወይም የኮምፒውተር ሲስተም ትዕዛዝ ሊሰጠው የሚችል መሆኑ ታንኩ የመተጣጠፍ ብቃቱና የሚተኩሳቸው የተለያዩ ጥይቶች አይነት ታንኩን ወደ ውጊያ ሜዳው ሲገባ ልዩና አደገኛ ያደርገዋል። በቀላሉ ማርሽ እንዲለዋወጥ ተደርጎ የተሰራ መሆኑ ያለው ቀላል ክብደት በተለያዩ መንገዶችና ድልድዮች እንዲሮጥ ያደርገዋል። የ360 ዲግሪ የመሽከርከር ብቃቱ ታይፕ 10 የሚባለው ከሩሲያው T-90M ከሚባለው ጋር የሚስተካከል ነው ይባልለታል። ይህም በዓለማችን ላይ በጥቂት ሀገሮች እጅ ያለ ታንክ ያደርገዋል።
ከብላክ ፓንተር ወይም አዳኙ ታንክ የሚባለው ደቡብ ኮሪያ ሰራሽ አራተኛ ትውልድ ታንክ ሌላኛው ተጠቃሽ ታንክ ነው። በሃዩንዳይ ኩባንያ በ2014 የበለጸገው ይህ ከባድ መሳሪያ ከአሜሪካው M1 ከተሰኘው ታንክ ጋር የመቀራረብ ባህሪ ቢኖረውም በርካታ የማዘመኛና የማሻሻያ ስራዎች የተሰሩለት ነው። አነፍናፊ ነው። ፈንጂዎችንና ታርጌቶችን በተገጠመለት የኮምፒውተር ሲስተም የመረዳት አቅሙ አስገራሚ፣ የሚተፋቸው ጥይቶች በአይነት በአይነት ነው። ደቡብ ኮሪያ ከምትመካባቸው የጦር መሳሪያ ስሪቷ የሚጠቀስ ነው። ሴንሰሮቹ እጅግ በጣም ከፍተኛ አቅም ያላቸው ናቸው። እንዳይመታ ራሱን የሚከላከልና መጥኖ እንደ ግሩም የግብ አዳኝ ታርጌቱ ላይ የሚያሳርፍ የቶክስ ብቃት ያለው ነው። ወደ ሩሲያው እናቅናና በፈተና ውስጥ ስላለፈው ታንክ እናንሳ። ድርብርብ ብረት ለበስ ነው። በቀላሉ ሊመታና ሊጨረመት ሊበሳ በማይችል ጠንካራ ብረት ተነባብሮ ተለብጦ የተሰራ ነው። ጸረ ታንክ ብሎም ጸረ ሄሊኮፕተር ነው። በምድር ላይ ያገኘውን ወደ አመድነትም ለመቀየር ብዙ ጊዜ አይፈጅበትም። በከተማ መሃል በአስፓልትና በኮረኮንች የሚምዘገዘግና እንደ ፈረስ የሚበር ተርሚኔተር ነው። በየጥጋ ጥጉ በጥልፍልፍ መንገዶችና መታጠፊያዎች ለመታጠፍ የማይቸገር ከጥይት እስከ ፈንጂ ከልዩ ልዩ ተተኳሽ ማንኛውም አይነት መሳሪያ ብሎም ሚሳይል ድረስ ዙሪያውን ባሉ አፎች ታጥቆ እሳት የሚተፋ ነው። T-14 አርማታ የተሰኘው ሩሲያ ሰራሽ አራተኛ ትውልድ ታንክ ከT-90 ከተሰኘው ስሪታቸው ጋር ተመሳሳይ ነው። በሪሞት ኮንትሮል የመንቀሳቀስ ብቃት አለው። እሳት ቢነሳ እዛው አፍኖ የሚያጠፋ እጅግ ዘመናዊ የእሳት መቆጣጠሪያም ተገጥሞለታል። ምዕራባውያኑ ይህን ታንክ ሊሰሩትም ያልቻሉት ከፍተኛ አቅም ያለው ተጣጣፊ ታንክ ነው። ወደ ጎን፣ ወደ ላይና በአራቱም አቅጣጫ እየተጣጠፈና 360 ዲግሪ እየተዘዋወረ መተኮስ የሚችለው ይህ ታንክ ከአጭር ርቀት ተተኳሽ መሳሪያዎች እስከ ሚሳኤሎችና ልዩ ልዩ የመድፍ ጥይቶችን መተኮስ ይችላል። ወደ ቱርክ እናቅና። አትላይ ባትል ታንክ የተባለው ቱርክ ሰራሽ ሌላኛው አራተኛ ትውልድ ተጠቃሽ ታንክ ነው። ይህ አትላይ የተሰኘው ታንክ መጀመሪያ ዲዛይን የተደረገው በደቡብ ኮሪያ ሲሆን ኬቱ ብላክ ፓንተር ሲሉ የሰየሙት ደቡብ ኮሪያውያን ለቱርክ ስሪት መነሻ ሆነዋል። ይህ አራተኛ ትውልድ ታንክ ምንም እንኳን የቱርክ መሳሪያ አምራቾች የተሳተፉበት ቢሆንም ብላክ ፓንተርን ዲዛይን ያደረገው ታላቁ የመኪና አምራች ሃዩንዳይ በዚህ የቱርክ ሰራሽ አትላይ ታንክ ላይ አሻራውን አሳርፏል። ይህ ታንክ ምንም እንኳን ከኮሪያ ሰራሹ ኬቱ ጋር ተመሳስሎሽ ቢኖረውም የቱርክ ሳይንቲስቶች የራሳቸውን ማዘመኛ በተጨማሪነት አካተውበት አስደንቀውበታል። በተለይ የእሳት መቆጣጠሪያ ሲስተሙ የቱርክን ታንክ ልዩ ያደርገዋል። የታንኩ አንዳንድ ስሪት ከሁለተኛ ትውልድ M60 እና ከሶስተኛው ትውልድ ታንክ ሊዮፓርድ 2 ከተሰኘው የተወሰነ የዲዛይን መመሳሰልንም ይጋራል። በመሳሪያ ሽያጭ ከፍተኛ ገቢ እያገኘች ያለችው ቱርክ ታዲያ ይህን አራተኛ ትውልድ እጅግ ዘመናዊ ታንክን ጨምሮ ሌሎች መሰል ታንኮችን ሰርታ ለመሸጥ ስምምነት ፈጽማለች። አዘርባጃንና ኳታር ይህን መሰል ታንክና ሌሎችንም እንዲሰራላቸው ስምምነት ሲያደርጉ ከ3.5 ቢሊዮን ዶላር እስከ 4 ቢሊዮን ዶላር ለ250 ታንክ ለመክፈል ስምምነት ላይ ደርሰዋል። ነገር ግን ቱርክ ይህን በራሷ ብቻ የምትሰራው ሳይሆን ከደቡብ ኮሪያ ኩባንያ ጋር በመተባበር ነው። አሁን ባለው ሁኔታ እነዚህ አራተኛ ትውልድ ታንክ በራሳቸው የቴክኖሎጂ አቅም መስራትና መጠቀም የጀመሩት አራት ሀገራት ብቻ ናቸው። ጃፓን፣ ደቡብ ኮሪያ፣ ዩኤስኤ እና ሩሲያ። ቱርክ ከደቡብ ኮሪያው ሃዩንዳይ ኩባንያ ጋር በመተባበር ነው ለማምረት የቻለችው። ውድ የሰሞነኛ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ከጦርነት ይልቅ ሰላምን ለሁላችን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም